አሁን ደግሞ የእንግዳ ሰዓታችን ላይ እንገኛለን። የዛሬው የእንግዳ ሰዓታችን ቆይታ የሚያደርግበት ርዕሰ ጉዳይም ከዚሁ ከወቅታዊነት ካለው የትግራይ ክልል ወይም ደግሞ የሰሜኑ የሀገራችን ክፍል ግጭት ጋር የተያያዘ እና ወቅታዊ ነው ማለት ይቻላል። በዚህም እንግዲህ ይኸው የሽብር ቡድን የተለያዩ የጭካኔ ተግባራትን ሲያከናውን ቆይቷል። አጠቃላይ ከመከላከያ ሰራዊቱ ጀምሮ እስከ መደበኛ የህብረተሰብ ክፍል በሚባል ደረጃ የመጣበትን የጭካኔ ጉዞ የሚታወቅ ነው። ከዚህ ባሻገር ደግሞ አሁን ላይ ጦርነቱን ህዝባዊ ለማድረግ ካለው ፍላጎት ባሻገር ጦርነቱን በህፃናት የታጀበ እንዲሁም ደግሞ አሰቃቂ ድርጊቶችን በማላበስ በማከናወን እየገፋው ነው የሚገኘው እና ይሄንን የህፃናት የጦርነት ተሳትፎ ነው የምንመለከተው። ህፃናት እንግዲህ እንብዛም ተስፋቸው ያልታየ ያልተጠገበ ህፃናትን በጦርነት ማሳተፍ ዓለም አቀፍ ወንጀልም ጭምር ነው። ነገር ግን ዓለም አቀፉ ማህበረሰብና የመገናኛ ብዙሃን ይህንን ቡድን በህፃናት የጦርነት ተሳትፎ ልክ ሊቀጣው ወይም ደግሞ መቅጣቱ ወደኋላ ላይ የሚመጣ ሆኖ ሳለ እንኳን ከወዲሁ የሚዲያ እና የሪፖርቶች ትዝብት እንኳን ሲያወጣበት በስፋት አልተስተዋለም። ነገር ግን እንደ ሀገር ባለው የህይወት ሰንሰለት ውስጥ ህፃናት በጦርነት መሳተፋቸው ምን አይነት ተጽዕኖ ሊያሳድርባቸው ይችላል? ይህ ተጽዕኖስ ምናልባት ስነ ልቦናዊነቱ ምን ያህል የጠለቀ ነው የሚለውን ቆይታ እናደርግበታለን ከባለሙያ ጋር። የዕለቱ የስቱዲዮ እንግዳችን ወይዘሮ ፍሬሆኒ ረታ ናቸው። የህይወት ክህሎት አሰልጣኝና የስነ ልቦና ባለሙያም ጭምር ናቸው። እንግዳችን እንኳን በደህና መጡ ወደ ስቱዲዮችን። እንኳን ደህና ቆያችሁኝ። አመሰግናለሁ። እናመሰግናለን እኛም በሰዓቱ ስለተገኙልን። ዛሬ ከተመልካቾቻችን ጋር ቆይታ የምናደርግበት ርዕሰ ጉዳይ ቀደም ሲል ለተመልካቾቻችንም እንዳስተዋወቅኩት የህፃናትና የጦርነት ተሳትፎና ስነ ልቦናዊ ጫናው ምንድን ነው የሚለውን እናያለን። በተለይም ደግሞ አሁን በሀገራችን እየተከናወነ ባለው ግጭት ወይም ጦርነት ውስጥ ይኸው የሽብር ቡድን ህፃናትን በስፋት ሲያሳትፍ ተመልክተናል እና ይህ ተጽዕኖ እንደምን የሚለካ ነው? በተለይ ከስነ ልቦናዊ እንድምታው ጋር ብናያይዘው እና ብናነሳው። በጣም ጥሩ። እንግዲህ እንደዚህ አይነት ነገሮች ሲከሰቱ እጅግ በጣም ማህበረሰባዊ፣ ግላዊ እንዲሁም ሀገራዊ የሆኑ ችግሮች ሲፈጥሩ እንመለከታለን። በተለይ ደግሞ ከህፃናት አኳያ እጅግ በጣም የከፉ የራስን ማንነት የመጥላትና ወደፊታዊ የሆኑ ሁኔታዎችን ጨለምተኛ የመሆን ነገሮችን ያሳያል። በእርግጥ ያው ሙሉ ለሙሉ መጥፎ ነው ብለን መዝጋት ባንችልም ግን ምንድነው ብዙ ጊዜ ስንመለከት እንደ ዓለም አቀፍም ደረጃ ብዙ ነገሮችን ስንመለከት ምንድነው አሁን በታሊባን ውስጥ በአንድ ወቅት የተከሰተው ማላላ ላይ እንደተመለከት ነው በብዙ ህይወት ውስጥ አልፋ ግን በአሁንታዊ መንገድ ተርጉማው በጣም በ15 አመቷ ብዙ ነገሮችንና መጽሐፎችን ጽፋለች። ምንድነው ያቺ ሴት በጣም ልጅ ነች፣ ታዳጊ ነች፣ ግን ደግሞ ያንን ነገር ምንድነው ለበጎና ለአውንታዊ ነገር የተጠቀመችበት ነገር አለ። ምልልህ ነው በብዙ መንገድ አሉታዊ ነገሩን ብቻ ያው መመልከት አይገባም። እንደዚህ አይነት አጋጣሚዎች ያው ከመጥፎ ነገሮችም መልካም ነገሮች የሚመጡበት አጋጣሚ አለ። ግን ምንድነው በብዙሃኑ ደረጃ ስንመለከተው እርግጥ ነው እውነታውን ስንመለከተው በጣም በህፃናቶች ላይ እንደዚህ አይነት ነገሮች ላይ ማሳተፍ እጅግ በጣም ስነ ልቦናዊ ጉዳቶች ይኖሩታል ማለት ነው። ስለዚህ ቅድም እንደገለጽኩልህ በተለይ ደግሞ በማንነታቸው ላይ ያለመቻል፣ የመጠራጠር፣ ሀገርን ያለመውደድ እንዲሁም ደግሞ ከሀገራቸውን ጥለው በስደት በተለያዩ ሀገሮች እንዲኖሩ ያደርጋቸዋል ማለት ነው። ከዛ በኋላም ደግሞ በጣም በብዙ መልኩ ይሄ ምንድነው በጣም መጥፎ ጠባሳ የሚባል ነገር ይጥልባቸዋል ማለት ነው። ያን ቦታ ተመልሶ ያለማየት፣ ቤተሰባቸውን የመጥላት፣ እንደነሱ አይነት ሰዎችን ደግሞ ያለማየት ነገሮች ይከሰታሉ ማለት ነው። ይሄ አሉታዊ ጎኑ ነው ቅድም እንደነገርኩ። በኦን ታይም ስንመለከተው ልክ እንደ ማላላም በመልካም ነገሩ ተርጉመውት ወይም ደግሞ ያንን ነገር ለመልካም ነገር አውለውት በዓለም አቀፍ ደረጃ በጣም በትልቅ ነገሮች ተጽዕኖ ሲፈጥሩ የምናይበት አለ። የአና ማስታወሻን ብንመለከት እንደዚሁ ያው ከዚህ ጋር በቀጥታ ባይገናኝም ግን ደግሞ አና በዛ ወቅት በነበረበት ችግሮች ውስጥ እንደተመለከትከው ያንን የአናን ማስታወሻ መጽሐፍ ያበረከተችው በእንደነዚህ አይነት ወቅቶች ነው። ይሄ እንግዲህ ያው እይታ ይፈልጋል። መልካም እይታ፣ መልካም አመለካከት፣ መልካም የሆነ ወይም ውስጣዊ ማንነትን ይፈልጋሉ። ይሄ በጣም ጠለቅ ያለ ነገር ከዛ አንጻር ካየ ነው። ግን ሰፊ የሆነ ጉዳት አለው እውነታው። ነገሮችን በጣም ገልብጦ ማየት የሚችልና
አንዳንድ የሚከሰት ከሆነ ብቻ ነው ይሄ ያሉት ነገር ሊሆን ይችላል። አው ታዩ ነገሩ አው የመጽሐፉ ወይም ደግሞ ሌሎች ነገሮችን ማየት ምን ይችላል ግን በብዛት እኛ ያው በብዙ መልኩ ስንመለከተው ይሄ እንኳን እንደዚህ ለማሰብ ቀርቶ በብዙ መልኩ ስታይ ድንጋጤው ወይም ደግሞ መልካም ያልሆኑ ነገሮች እንዲፈጠሩ ነው በብዙ መልኩ የሚያደርገው። አዎ ጦርነቱ ደግሞ የጅምላ ወይም ደግሞ የህብረተሰብ መልክ ሲይዝ አሁን ህዋት ያሳተፈ ወይም ልጆችን እየተጠቀመበት እንዳለው የህዝብ ማዕበል የማድረጉ አንድ አካል ናቸው እነዚህ ልጆችና ተማርከው አሁን እንኳን ምስሉ ላይ የምንመለከታቸው ታዳጊ ልጆች ለአቅመ ጦርነት የደረሱ አይደሉም ወይም ደግሞ እርሶ እንዳሉት ትምህርት እንዲወስዱ እንዲቀስሙ አውደውጊያ የተወሰዱ ልጆች አይደሉም ምናልባትም ድጋፍ እየተደረገላቸው ነገሮችን እንዲማሩና ወደ መልካም ነገር እንዲገለብጡ አይደለምና ቤት ሆነው ይሄንን የሚመለከቱ የትውልድ አካል የሆኑ ልጆች ላይስ ምንድነው የሚፈጠረው? ይሄ ጦርነት ላይ ሲሳተፉ ወደው እንዳልሆነም የሚያሳይ ነገር አለ። ነገር ግን ቤት ሆነው ሲያዩ ልጆች የማጀገን ታታሪ የማድረግ አካል አድርገው ነው የሚያሳትፏቸው። ነገር ግን ያ ነው የሚለው እንስ በትክክል አሁን እንደገለጽከው በቤታቸው ሆነው የሚመለከቱ ብዙ ወላጆችም ህፃናቶችም ይኖራሉ። እንደዚህ አይነት ነገሮችን በሚመለከቱበት ጊዜ ምንድነው ቀለል አድርጎ የማየትና ይሄ ነገር ምንም ማለት አይደለም የሚለው ነገር በጣም የተሰመረውን መስመር አልፎ ይሄ ነገር እኔም ነገ ባደርገው ወይም ደግሞ ሰዎችንም እንደዚህ ቢያደርጉ ምንም ማለት አይደለም። ስለዚህ እንደዚህ አይነት ነገሮች ላይ መሳተፍ እንደውም ከመጥፎነቱ ይልቅ ወይም ደግሞ በጣም ካልሆኑ ነገሮች ይልቅ መልካምነቱ ስለሚበዛ እኔም አደርገዋለሁ እና ደግሞ ገና በልጅነታቸው የተለያዩ ነገሮችን ያደርጋሉ ልጆች አይደለም በትምህርት ቤታቸው በሰፈራቸውና ምንድነው በእቃቃ መልክ ሊሆን ይችላል በንግግር መልክ ሊሆን ይችላል ያ ነገር የፈጠረባቸው ተጽዕኖ ስላለ በቀላል መንገድ ያንን ነገር ለማድረግ ለመለማመድ አው ለማድረግ እንዲሁም ደግሞ ይሄ ነገር መልካም ነው የሚለውን ነገር ወደ አይምሯቸው በማምጣትና በወደፊት ህይወታቸውም እነሱ ራሳቸው በተለያየ የህይወት ጉዞ ውስጥ በሚሰማሩበት ጊዜ በዛ ነገር የተፈጠረባቸውና እንዳልከው ባዩት ነገር የተፈጠረባቸው መጥፎ ጠባሳ ስላለ ያንን ነገር እንደ አንድ ዑነታ እንደ አንድ መልካም ነገር በመቁጠር በተደጋጋሚ ሲያደርጉት እንመለከታለን ማለት ነው። ይሄ ግን በጣም በብዙ መልኩ ስትመለከተው በብዙ መልኩ በጣም ብዙ ነገሮችን ነው የሚያሳጡን እንደ ግለሰብ እንደ ማህበረሰብ እንደ ቤተሰብ እንደ ሀገር ማለት ነው። ምክንያቱም ሰው ውስጥ ነው ብዙ አቅም ያለው ሰው ውስጥ ነው ብዙ ነገር መስራት የሚቻለው። ያ ነገር ደግሞ በዚህ የሚተካ ከሆነና ገና በዚህ እድሜያቸው ልጆች ይሄን ይያዩ በዚህ ነገሮች ውስጥ እየተሳተፉ የሚሄዱ ከሆነ በብዙ መልኩ ብዙ ዋጋ ሲያስከፍለን ነው የምንመለከተው ማለት ነው። ይሄ ደግሞ እንግዲህ ሰው አቅሙን እንዳይጠቀም ከመልካሙ ነገር ወይም ደግሞ ከመልካም አቅሙ ይልቅ እንደዚህ አይነት መጥፎ ነገሮችን በማስተጋባት የበለጠ ሀገራችን በኢኮኖሚ በማህበራዊ ህይወት እንዲሁም ደግሞ ኢቭን በሀገር ገጽታ በራሱ መጥፎ ገጽታ እንዲኖረን የሚያደርግበት አንድምታለው ማለት ነው። እንግዲህ ጉልበቱም ህሊናውም አዲስ ወይም ደግሞ ያልተነካ የተባለው ህብረተሰብ ክፍል ነው እንደዚህ ጦርነት ውስጥ እየማገደ ይሄ ቡድን ተስፋውን ጭምር ያቀጨጨ የሚገኘውና ትውልድ ላይ ከሚያኖረው ጠባሳ ከሚያኖረው መጥፎ ነገር አንጻር ነው አሁንም ቆይታ ያደረግንበት የምንገኘውና በተለይ የረጅም ጊዜ ትውልድ ላይ ሊያሳድር ከሚችለው ተጽዕኖ አኳያ ምንስ ሊደረግ ይገባል? እሱ ሊያሳትፍ ይችላል ተማርከውም እንደዚህ እጅ ላይ ሊወድቁ ይችላሉ የወገን እጅ ላይ አሁን ግን ቤታቸውን ባሉ ይሁን እንደ ሀገር ባለ የህፃናት ሜንታሊቲ ወይም ደግሞ ስነ ልቦና ላይ ምን ሊሰራ ይገባል? እንደዚህ አይነት ነገሮች በሚከሰቱበት ጊዜ ወላጆች በቅርበት ነገሮችን ማስረዳት መቻል አለባቸው። ትክክል እንዳልሆኑ ተገቢ እንዳልሆነ ቅድም እንደገለጽኩልህ አሁን እነዚህ ልጆች በዚህ ነገር ሲሳተፉ እኮ በዚህ እድሜያቸው ማድረግ ያለባቸውን አቅም ክህሎት የተለያዩ ፈጠራዎች እኮ ይኖራቸዋል። ግን በሌላ ባልሆነ መንገድ ነው እየተተካባቸው ያለው። ስለዚህ አቅማቸውን ሳያወጡ ይቀሩና ወደ ሌላ ቅድም እንዳልከው በጣም የረጅም ጊዜ ጉዳት ሆኖ ለሌሎችም በዙሪያቸው ላሉ ሰዎች ራሱ ተጽዕኖ ፈጥሮባቸው ይኖራል ማለት ነው። ስለዚህ ወላጆች በትክክል እንደዚህ አይነት ነገሮች ወላጆች ብቻ ሳይሆኑ አሳዳጊዎች የተለያዩ ማህበረሰብ ክፍሎችም ማስረዳት መቻል ይሄ ነገር በዚህ መንገድ ማየቱ እንደዚህ ትክክል እንዳልሆነና ይሄ ነገር በብዙ መልኩ እናንተ ላይ የሚፈጠረው ተጽዕኖ እንዳለ በማስረዳት መከለከል ስለማትችል ማለት ነው። አትዩ አታድርጉ አትስሙ ማለት አትችልም። አንተ ብትከለክል ከማን እንደሚሰሙ አታቅም። አንተ ራፉ ብትል ከማን እንደሚነግራቸው አታቅም። ስለዚህ በተቻለ አቅም እንደዚህ አይነት ሁነቶችን በቅርባችን ላሉ ልጆቻችንም እኮ ላይሆኑ ይችላሉ በሰፈሮቻችን
በትምርት ቤቶቻችን በኩል ለማናቃቸው ኮሌጆች ይሄን ነገር በማስተላለፍ ይሄ ትክክል አይደለሽም ትክክል አይደለህም ብለን በእነሱ ያይምሮ ልክ መናገርና ማስረዳት መቻል አለብን ምክንያቱም ሁላችንም ዛሬ ላይ ዋጋ መንከፍልበት ነገር በሆኑ መልኩ የሆኑ ሰዎች ያደረጉት ነው በተዘዋዋሪ ደግሞ ወደፊትም ዋጋ መንከፍልባቸው ነገሮች በሆኑ መልኩ ዛሬ ላይ የሚደረጉ ነገሮች ናቸው የተቀሰሙ ነገሮች ናቸው ናቸው ስለዚህ በተቻለን አቅም ከልብ በሆነ ከልብ በመነጨ የራስን የኔነትን ስሜት በማስረጽ ቀስ ብለን ለልጆች በማስረዳት የተሻለ ማንነትና የተሻለ ነገር እንዲኖራቸው ማድረግ ብንችል ደግሞ እኛ ሁላችንም እንድነው የሀገር ስሜት አለን ካለን ደግሞ ቦታው ድረስ ቆም ይሄድ ሊኖርብንም ይችላል አይደለ እንደዚህ አይነት ሰዎችን በበጎ ፍቃድ መርዳትም ሊኖርብን ይችላል ማገዝም ሊኖርብን ይችላል ፍቅሩ በራሱ ማረጋጋቱ በራሱ እንደዚህ አይነት ነገሮችን ምንድነው የመቀነስና የማስወገድም ነገሮችን መስራት ይቻላል ምክንያቱም ያ ሰው ባላቀውም የኔ ወገን ነው ያቺ ሴት ባላቃትም የኔ ወገን ነች ስለዚህ በተቻለኛ አቅም በመረጋጋት ውስጥኝ ማስረዳት መቻል አለብኝ ይሄ የሚሰጠው ራሱ የኔነት ስሜት ነው ሰው አለኝ ለካስ እኔም ለካስ ብቻዬን አይደለሁም የሚል ስሜት ይፈጥራል ባቸዋል ማለት ነው ስለዚህ ይሄንን ነገር በማድረግ ትክክል እንዳልሆነና ተገቢ እንዳልሆነ ከመስመር የወጣ ለወደፊት ህይወታቸው በጣም የጨለማ ህይወት የሚዘራ እንደሆነ በማስረዳት ነገሮችን መቀነስ ይቻላል እንዳልኩህም በዙሪያችን ላሉ የተለያዩ ታዳጊ ልጆች ደግሞ ይሄንን ነገር በመረጋጋት በእነሱ ልክ በሚገባቸው ልክ ማስረዳት በሚሏቸው ነገሮች በራሱ ትክክል እንዳልሆኑና ይሄንን ነገር ማየት እንደሌለባቸው የተለያዩ ነገሮችንም በአግባቡና በትክክል ለማሳየት ለመሞከር መቻል አለብን ማለት ነው። ጦርነት አስከፊነቱ ከመገለጽባቸው ጉዳዮች መካከል አንዱ ይሄው የምናወራው ወይም የምናነሳው የህፃናት ጉዳይ ነው። ምናልባትም ደግሞ ጦርነት ሳይፈልግ በግድ ሊወራረስ ለትውልድ ሊተላለፍ የሚችልበት መንገድ ነው። ልጆች ያዩትን ነገር የበለጠ ስለሚለማመዱ ወይም ስለሚወርሱ ማለት ነው። ይሄንን ጦርነት ላለማስቀጠል ከዋቂዎች ከመንግስትስ ሌላ ማለት ልጆች ምንም ነገር እንዳያዩ ማድረግ የሁሉም ይወላጅ ግዴታ ነው ምንም ነገር ሲባል ጎጂውን ማለት ነው ነገር ግን ከጦርነት አኳያ የጦርነት ወቅት ላይ ትኩረት ያለው ማሸነፍ የሚገባን አካል ላይ ብቻ ነው ከወገን ውስጥም እንደዚህ አይነት ጉዳዮች አፈትልከው እንዳይወጡ እንዳይቀሩ ምን መደረግ አለበት? በተቻለን አቅም ቅድም እንዳልኩ ሁላችንም እንግዲህ በሚገባን ቋንቋና በተረዳነው ያስተሳሰብ ልኬት አመለካከት ባለን ልክ ማለት ነው እንዳለማቀፍ እንደ ሀገር ብቻ እንዳለማቀፍም ለማስረዳት መቻል እንደዚህ አይነት ነገሮች መቼ እንደሚከሰት አናቅም በየትኛው ወቅት እንደሚከሰት አናቅም ግን ይከሰታል ግን በሚከሰትበት ጊዜ ያው ብዙ የተለያዩ እርምጃዎችን ከመውሰዳችን በፊት እንደዚህ አይነት ነገሮችን ምንድነው እንዳለና የሚኖርም ነገር እንደሆነ ማለት እኛ ምናስቆመው ነገር አይደለም ሁሉ ጊዜ የሆኑ ፍላጎቶች አሉኮ በሰው ልጆች ውስጥ አይደለም ስለዚህ የሚገጥም ነገር እንደሆነ የሚከሰት ነገር እንደሆነ ግን ደግሞ በተቻለን አቅም እንደዚህ አይነት ነገሮችን በጣም በብዙ ነገር ዋጋ እንዳያስከፍሉን ምንድነው ማድረግ ያለብን እንደ ግለሰብ ከትንሽ ነገር ይጀምራል ከቤተሰብ ይጀምራል ከግል ህይወት ይጀምራል ከዛ ማለፍ ስትል ደግሞ በማህበረሰብ ይጀምራል እና ይሄ እኛ የምንላትን ኢትዮጵያዊነት የመከባበር የመቻቻል የመተሳሰብ የምንለውን ነገር ከዚህኛው መጀመር እንችላለን ያኛው ትልቁ ጦርነት የምንለውን ነገር ማስቀረትና መቀነስ የምንችልበት ነገር ወይም ደግሞ ቢኖርም ደግሞ በአግባቡ ማሳለፍ የምንችልበት ነገር አንዳንዱ ከዚህ ነገር ከጀመርከው የተሻለ መፍትሄ ሊኖረው ይችላል ማለት ነው። ስለዚህ በሁላችንም ደረጃ ምንድነው በተቻለን አቅም በግልም እንደ ማህበረሰብም ቀደም እንደገለጽኩልህ ያን ነገር በትናንሽ ጉዳዮች ላይ ጣልቃ እየገባን ለማስረዳትና ለመፍታት መሞከር ይሄ የኔ ጉዳይ ነው በማለት ለሌሎች ማስተላለፍ መቻል አለብን ማለት ነው። ከኛ ደግሞ የበለጠ ማለት ብዙ ችግር ፈቺዎች ይኖራሉ ከኛ የበለጠ ብዙ ሐሳብን መናገር የሚችሉ በዚህ ጉዳይ ላይ ብዙ ወቀት ያላቸው ሰዎች ይኖራሉ። ስለዚህ እንደዛ አይነት ሰዎችን ደግሞ በመቅረብ እንደዛ አይነት ነገሮች እንዴት መረዳት እንዳለብን ምክንያቱም አንዳንዴ ዝም ብለን ስናስብ እንደዛ አይነት ነገሮች በቃ አድለቢ ስለሆነን በቃኛ ተገናት አዳጊ ሀገሮች ስለሆነን በጣም በብዙ መልኩ ካውሮፓውያን አንጻር ስናነጻጽር ብዙ የደከምን ነገር ስለሆነን ብለን እናስብበት ነገር አለ። ይሄ ከመረጃ ማጣትና ከግንዛቤ ማነስ ሊሆን ይችላል። በተቻለን አቅም ግን እንደዛ አይነት ነገሮች በኢትዮጵያ በአፍሪካ ውስጥ ብቻ ሳይሆን እንዳለማቀፍ የሚከሰት ነገር እንደሆነና እኛ የማን
ማናቀው ብዙ ነገር ይኖራል እንደዚህ አይነት ነገሮች ግን ሲከሰቱ ሰዎች እንዴት ነው ማስተናገድ ያለባቸው ስለዚህ እኔም በግል በቤቴ እንዴት ነው ማድረግ የምችለው በቤተሰቤ በማህበረሰቤ ይያልም ቀስ በቀስ ቀድም እንዳልኩ ካቅማችን በሚሆን ጉዳዮች ላይ ደግሞ በዚህ ውስጥ በጣም ብዙ ጥናቶችን ያደረጉ ሰዎች ይኖራሉ በሰፈራችንም በልምድም እኮ ሊሆን ይችላል በመማር ብቻ ላይሆን ይችላል እንደዚህ አይነት ነገሮችን በመቅረብ በመረዳትና በማስረዳት የበለጠ ችግሮችን እየቀነስን ቀድም እንዳልከው የህፃናትን ተሳትፎ በተለይ ደግሞ በዚህ አይነት ሁኔታ ውስጥ የሚሳተፉትን መቀነስና በጣም ማስወገድ ምን ይችላልበት ነገር ይደርሳል ማለት ነው መልካም የለቱ እንግዳችን የህይወት ክሎታ አሰልጣኝና የስነልቦና ባለሙያ ወይዘሮ ፍሬወይኒ ረታ እዚህ ስቱዲዮአችን ተገኝተው ባነሳነው የህፃናትና የጦርነት ተሳትፎ እንዲሁም ስነልቦናዊ ጫና ረሰ ጉዳይ ላይ ሰፋ ያለ ማብራሪያ ስለሰጡልን ከልብ አመሰግናለሁ መልካም ቀን ይሁንልዎት አመሰግናለሁ